በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብራን የሉል እግዚአብሔር ቤተሰቦች ውድ ተማሪዎቻችን በሉል እግዚአብሔር ሰላምታ ሰላም ላችኋለሁ። እንደምን ሰነበታችሁ? እንደምን ስቀይ ሰዓት ቆያችሁ? አሜን። ያምላካችን የሉል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ መጣን። ሳምንት ካቆምነው ትምህርት እንቀጥላለን። እንግዲህ ሳምንት መዳን ምን ማለት ነው? አዳምን ማን አዳነው የሚለውን ትምህርቶች አይተናል። ዛሬ ደግሞ እግዚአብሔር እንደወደደና እንደፈቀደ መጣን የምንድነው ድህነት ወይም የምድህነትን የምናገኘው እንዴት ነው ወይም የት ነው የምንድነው? ከዛ በተጨማሪ ደግሞ ከኛስ ምን ይጣበቃል የሚለውን ነገሮች እናያለን ማለት ነው። እንግዲህ አዳም በራሱ መዳን እንደማይችል አዳኝ እንደሚያስፈልገው አይተናል። አዳኙ ማን እንደሆነ አይተናል። እንዴት ዳን የሚለውንም አይተናል። አሁን ደግሞ ይሄ የተፈጸመለት ድህነትን የሚያገኘው እንዴት ነው? እንግዲህ አንድ ሰው ሲታመም ብዙ ሐኪሞች ወይም ተመራማሪዎች መዳኒቱ ሊያገኙት ይችላል። ነገር ግን መዳኒቱ መገኘቱ በራሱ ያን ሰው ከበሽታ ያድነው። ያ ሰው ከበሽታ ለመዳን መድኃኒቱ የት እንደሚያገኘው እንዴት እንደሚያገኘው እንዴትስ ቢጠቀም ይድናል የሚለውን ነገር ደግሞ እዛው ላይ የሚቀመጡ መመሪያዎችን ካልተቀበለና ካልተከታተለ ምንም መድኃኒቱ ቢገኝለት አይድንም ማለት ነው። ስለዚህ ልክ እንደዚሁ ሁሉ ለአዳም መዳን ቢፈጸምለትም አዳም የድነት ዋጋው ተከፍሎለታል ቢባልም ይሄ ድነት የሚያገኘው እንዴት ነው? የሚድነውስ የት ነው የሚለውንና ከኛ ደግሞ ምን ይጠበቃል የሚሉትን እናያለን። እንግዲህ የመጀመሪያውና አንደኛው ድህነት የሚያገኘው የት ነው ወይም ደግሞ እንዴት ነው ድህነትን የሚያገኘው ስንል በእግዚአብሔር ስጦታ። እንግዲህ እግዚአብሔር አድኖታል። ግን ያዳነውን ማዳን ገንዘብ አስከፍሎ ዋጋ ሰጥቶት አዳም ጾሞ ጸልዮ የሚያገኘው ነገር አይደለም። እግዚአብሔር ራሱ በጸጋው የሰጠው ነው ማለት ነው። ለዚህም ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክቱ ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 3 እንደዚህ የሚል ኃይለ ቃል እናገኛለን። ክብራን እግዚአብሔር ልጆች በጸጋው በእምነት ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም ይላል። ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ማለት ይህ ማለት ምን ማለት ነው? እኔ ዳንኩት ጾሜ ነው፣ እኔ ዳንኩት ጸልዬ ነው፣ እኔ ዳንኩትኝ ተጋድዬ ነው የሚል ማንም ሰው የለም። እግዚአብሔር አምላክ ራሱ በጸጋ አድኖ ሰጥቶን ነው ብለን ነው የምንመሰክረው። የእኛ አዳኛችን የድነት ዋጋ የከፈለ ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙን አፍሶ ስጋውን ቆርሶ ነው። ከደሙና ከስጋው ውጪ ድህነት የለም። ይህም ጥሩ ማስረጃ የሚሆነን ቅዱስ ጳውሎስ እንዳስተማረ በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው አይደለም ይላል። በቲቶ ምዕራፍ 3 ከቁጥር 3 እስከ 5 ድረስ ባለው ማለት ነው። ስለዚህ በመንፈስ ቅዱስ መታደስ ነው ያዳነን፣ ስላደረግነው ጽድቅ ሳይሆን እርሱ ራሱ በቸርነቱ ነው ያደረገልን። እግዚአብሔር አምላካችን በገዛ ፈቃዱ ቢወደን ቢያፈቅረን ነው እንጂ ይህን ሁሉ ነገር አድርጎ በጸጋው ያዳነን ስጋውን የሰጠን ደሙን ያፈሰሰልን እንጂ ማንም ሰው ለኢየሱስ ክርስቶስ ለተቀበለው መከራ የሚሆን ካሳ ዓለም ከተፈጠረ ጀምሮ ዓለም እስኪያልፍ ድረስ ራሱ ቢጾምና ቢጸልይ ያንን ካሳና ዋጋ መክፈል አይችልም የሰው ልጅ። ምክንያቱም አምላክን ፍቅር ነው እንጂ የሳበው
የሰው ልጅ የሚያደርገው ነገር አይደለም አምላክን የሳበው ለዚህ ነው አባቶቻችን ምን ይላሉ ፍቅር ሳቦ ለወልድ ሐያል መንበሩ ወአጾስ ከለሙት ወልድን ፍቅር ስቦ ከመንበሩ አውርዶ እስከ ሞት ድረስ ያደረሰው የሰው ልጅ ፍቅር ነው ስለዚህ በጸጋ የሰጠን አምላካችን ነው ክብሩ ምስጋና ለርሱ ይሁንልን እንደዚሁ ደግሞ ለኒቆዲሞስ እንደዚህ የሚል ትምህርት አስተምሮታል ራሱ ጌታችን ኢየሱስ ክርስቶስ በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ አለ በርሱ የሚያምን ሁሉ ምን እንዲኖረው የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ እንዲሁ ዓለሙን ወዷልና እንዲሁ ነው ስለዚህ እግዚአብሔር ይህንን መድኃኒት ይህንን ድነት የሰጠ በጸጋው ነው ማለት ነው ይህንን በደንብ ማወቅ አለብን ክቡራን እግዚአብሔር ልጆች አንዳንድ ደካሞች አሉ እኔ አድንሃለሁ እኔ እንደዚህ አረግልሃለሁ እያሉ ምስጊኗን እህት ገንዘቧን የሚበሉ ምስጊኗን እናት ገንዘቧን የሚበዘብዙ እንደዚሁ ደግሞ ወጣቱን የሚያታልሉ እነዚህ አጭበርባሪዎች ከፍሬያቸው ታውቋቸዋላችሁ ብሎ አስተምሮናል ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ወንበዴዎች አጭበርባሪዎች ናቸው ከክርስቶስ ዘመን በፊት የነበሩ ጌታችን ኢየሱስ ክርስቶስ ከተወለደ በኋላም ያሉ አሁንም ያሉ አጭበርባሪ ብዙ የሃይማኖት መምህራን ነን የሚሉ ሌቦች አሉ። እነዚህን በደንብ ማወቅ አለባችሁ። አምላካችን እኛን ያዳነን በጸጋው ነው። ማንም ለዚህ የሚከፍለው ክፍያ የለም ማለት ነው። እንደዚሁም ደግሞ በሮሜ ምዕራፍ 5 ከቁጥር 6 እስከ 10 ባለው ኃይለ ቃል በአንደኛ ዮሐንስ ምዕራፍ 4 ከቁጥር 10 ላይ ያለውን ገብታችሁ አንብቡት ክቡራን የእግዚአብሔር ልጆች እንደዚህ ይላል ፍቅርም እንደዚህ ነው እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል እኛ ማን እንደወደድነው አይደለም እግዚአብሔርን እንደወደድነው አይደለም እርሱ ራሱ በቸርነቱ ያደረገልን ይወደደን ነው ማለት ነው እና እግዚአብሔር አምላክ ታዲያ በጸጋው ወደደን ስንል ምን አደረገልን? እግዚአብሔር በጸጋው ወደደን ስንል እንዴት አድኖን ነው ስንል እስኪ እነዚህ በንጽጽር እናያቸው። በንጽጽር መማር ጥሩ ነገር ነው። ያንንም ከግራ ከቀኝ ማወዳደር ይሆነናል። አንድ ያዳም እዳ ፍጡራን ሊከፍሉት አልቻሉ። ማን ሊከፍሉ አልቻለም? ፍጡራን ሊከፍሉት አልቻለም። ስለዚህም እግዚአብሔር ወልዱ ሰው ሆኖ እዳችንን ከፈለልን። ስለዚህ ያዳምና ልጆቹ ስላልቻሉ እርሱ ራሱ ልጁን ልኮ እግዚአብሔር አብ እኛን አድኖናል ክብር ምስጋና ለስሙ ይሁንልን ሁለተኛው አዳም በበደሉ ከሲኦል ተሰዷል ስለዚህ እግዚአብሔር አምላክም የገነት ምሳሌ ከነበረችው ከነአን ከካራኑጡ ከነአን ገቡ እንዳለ ከከነአን ወደ ግብጽ ተሰዶ ለኛ ዋጋ ከፍሉልናል ይህ አዳም ለተሰደደው ስደት አርያ ይሆን ዘንድ ጌታችን ስደትን ተሰዶ አድኖናል እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለኛ ይሄንን አድርጉ ሲል እሱ ሳያደርግ ያደረገው ነው አድርጉ ያለን ምንም ነገር የለም ክብራን እግዚአብሔር ልጅ ይሄን በደንብ ማወቅ አለባችሁ አምላካችን ጾሙ ሲለን እሱ ራሱ ጾሞ ነው ከዚህ ሲያሳድዷቸው ወደዚህ ያሽሹ ብሎ ስደትን ሲያስተምረን እሱ ራሱ ተሰዶ ነው ስንዝርቅ የሚራቡን የሚጠሙ ብፁዓን ናቸው ሲል እርሱ በመስቀል ሊሆኑ መጠማትን አሳይቶን ነው። የሚያዝኑ ብፁዓን ናቸው ይራሩላቸዋል ብሎ ማዘንን መራራትን ሲያስተምረን እሱ ለተቸገሩ አዝኖ ነው። ይህንን ነገር በደንብ ማስተዋል አለብን ክቡራን እግዚአብሔር ልጆች። ጾመሃል፣ ድነሃል፣ ይህ አያስፈልገም የሚል ዲያብሎስ ነው። ለምን? እሱ የማያደርገውን ነገር ነው እንድናደርግ የሚፈልገው። ምክንያቱም ወደ እርሱ ወደ ሲኦል እንድንገባ። እኛ ደግሞ የምናደርገው ነገር አምላካችን በድህነቱ ባስተማረን መንገድ ነው የምንሄደው። ይህንን በደንብ ማወቅ አለብን ማለት ነው። ሌላው አዳም ከዓለመ መላእክት ተሰዶ በእንስሳ መካከል ተገኝቷል። ጌታችን መድኃኒታችንም ኢየሱስ ክርስቶስ ከዙፋን ወርዶ ከመንበሩ ዝቅ ብሎ በከብቶች በረት ተወልዶ አድኖናል። እንግዲህ ለአዳም ካሳ ምን ያህል እንደካሰ ጸጋውን እንዴት እንደሰጠን በደንብ ማየት አለብን ማለት ነው። ክብራን እግዚአብሔር ልጆች በአራተኛ ደረጃ አዳም ከእህቱ መሬት ተገኝቶ በስተቱ ዓለምን ሁሉ እንደጎዳ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከእህቱም ድንግል ከመቤታችን ተወልዶ ዓለምን ሁሉ አድኗል። አያችሁ የአዳም በደል ዓለሙን እንደጎዳ የጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መሆን ደግሞ ዓለምን ሁሉ አድኗል ማለት ነው።
جدي ينني مثلا يسقاس طوطاني يسدن مالت نو امستنيا አዳም የ30 ዘመን ጎልማሳ ሆኖ ተፈጥሮ 7 አመት በገነት ኖሮ ነው በመከረከሲ ተታሎ ልጅነቱን አጥቶ ከገነት ይወጣው ጌታችን መድኃኒታችን ኢየሱስ ክርስቶስም በ30 ዘመኑ ተጠምቆ ለአዳምና ለልጆቹ ድነትም ሰጥቶታል ማለት ነው ከተሰደደበት ገነት እርሱ ደግሞ መልሶታል ማለት ነው ማን ክብራን እግዚአብሔር ልጆች በዚሁም በአሙስ ዳሴ ማርያም ከፈለነ ነብላ መጽሕወት የምትሏን ዮዳሴ ማርያም ክፍል ስናይ ከማግሮ ለአዳም ዳግም ውስጥ ገነት የሚል አይለቃላል አዳምን ወደ ቀድሞ ቦታው ያድነው ዘንድ ይሄ ምን ማለት ነው ስንል ቀድሞ ለመውጣቱ ኋላ መግባቱን ዳግም አለ አያችሁ ቀድሞ አዳም ከተፈጠረባት ምድር ወደ ገነት ለመግባቱ ኋላም ደግሞ ድጋሚ መግባቱን ዳግም አለ ከዛ በኋላ ምንን አደለን አለ ከጽህውት እንበላ ዘንድ አደለን ስለዚህ አዳም በ30 ዘመኑ ተፈጥሮ ያጣተን ልጅነት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በ30 ዘመኑ ተጠምቆ አድኖናል ማለት ነው ሌላው የምንየው ደግሞ አዳም በዲያብሎስ ምክር በመብል ድል ተነስተው ከገነት ወጥቷል አያችሁ አዳም በምንድን ነው የተነሳው ድል በመብል ጌታችን መድኃኒታችን ኢየሱስ ክርስቶስም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ስጋውና ደሙን አድሎ በመብል ወደ ገነት መልሶናል ማለት ነው። አያችሁ አምላካችን ምን ያህል ፍቅሩን በጸጋው እንደከፈለ ሌላ ዲያብሎስ አዳምን ከምድር ተለይታ በመትገኝ ገነት በመብል ድል አድርጎታል ከምን ተለይታ አልኳችሁ ከምድር ተለይታ ጌታም ዲያብሎስን ከከተማ ርቃ በመትገኝ በገዳመ ቆሮንቶስ በጾም ድል ነስቶታል ማለት ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ብሎ አስተምሮናል ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በመብል ብቻ አይኖርም ብሎ አስተምሮናል ክብር ምስጋና ለስሙ ይሁንልን ማለት ነው ሌላው አዳም ህግ ጥሶ ከጸጋ ተራቁቶ ነበር ከዚህ ፊት እንዳስተማርኳችሁ በፊት ህግ ሳይጥስ በፊት የጸጋ ብርሃን ሸፈነው በብርሃን ተከቦ የሚኖር ነበር ህግ ሲጥስ ሲበድል ግን ጸጋው ተገፎ ራቁቱን ሆኖ ነበር ክብር ምስጋና ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ይሁንና እርሱም በመብል እርቃኑን ሆኖ ከልብስ ተራቅቶ በመለል ተመስቀል ላይ ተሰቅሎ አድኖታል ማለት ነው እንግዲህ የጸጋ ነው አንተ ራቁትን ወጣን ናራቁትን ግባ አይደለም ያለው እኔ ተራቁቼ ገነት አስገባለሁ ብሎ ገነትን ያስገባው ማለት ነው ሌላው አዳም እጅና እግር ወደ ጸበልስ አምርተው ተቀጥተው ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ክብር ምስጋና ይግባው እጅና እግሩ ተቸንክሮ ለኛ ድነት ሆኖልናል ማለት ነው አያችሁ ምን ያህል ዋጋ እንደከፈለልን አምላካችን አዳም እግሮቹ ለሮጡት ወደ ኃጢአት እጆቹ ለሮጡት ወደ ኃጢአት አምላካችን እርሱ ደግሞ እጅና እግሩ ተቸንክሮለት ስለዚህ ክብራን እግዚአብሔር ልጆች ይህንን ጸጋ እንዳናጎድፍ እጆቻችን ወደ ኃጢአት እንዳይሮጡ መጠንቀቅ አለብን እግሮቻችን ወደ ክፉ ቦታ ወደ ኃጢአት ቦታ እንዳይሮጡ መጠንቀቅ አለብን ክብራን እግዚአብሔር ልጆች ማለት ነው እንግዲህ አምላካችን ጸጋውን ሰጠን ስንል ይህንን የሚመስል ዋጋ ከፈለልን ማለት ነው እንግዲህ ይህን ሁሉ ዋጋ ከፍሎልን ለኛ የተቀበለው መከራ ለኛ የተቀበለው ስቃይ ሁሉ የተዘጋችውን ገነት ከፍቷታል የተዘጋችውን ገነት ምን ብሏታል ክብራን እግዚአብሔር ልጆች ከፍቷታል ለዚህም በሉቃስ ወንጌል ምዕራፍ 23 ከቁጥር 43 ላይ እንደዚህ የሚል ኃይለ ቃል እናገኛለን ያ ፈያታይ ዘየማንን እንዲህ ብሎታል ዮም ተሄሉ መስሊየ ዛሬ ከኔ ጋር ቤት ትኖራለህ በገነት ትሆናለህ በዚህ ምክንያት ያ ፈያታይ ዘየማን የዛችሁን ቀን እኮ ነው ገነት የገቡ ዛሬ ነው ለድነት ቀጠሮ እንኳን ሰጠው ስለዚህ ይህንን የሚመስል ዋጋ ከፍሎልናል ማለት ነው ሌላ ሁለተኛው እንዴት እንድናለን ወይም መዳኛችን የት ነው ስንል ቤተክርስቲያን ናት መዳኛችን ቤተክርስቲያን ናት የመዳናችን ቦታ የመዳኒታችን መገኛ አንዳንድ መዳኒቶች እኮ ክብራን እግዚአብሔር ልጆች ስቶር ቢሎ ዚስ ሴንቲግሬድ እያሉ የሆነች የሚያስቀምጧት አለች አይደለ ማቀዝቀዣ ከዚህ ቅዝቃዜ በታች አስቀምጧት እርጥበት እንዳይነካት እያሉ የሚያስቀምጧት አሉ ልክ እንደዚህ ሁሉ ድህነት ዝም ብላ ዝሩ ሆና የምትቀመጥ አይደለች ድህነትም መገኛ አለባት
ድህነትን መገኛ አላት። አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ቢያድንም ዓለሙን የሚድንበትን መድኃኒት ያስቀመጠልን እንደዚህ አይነት ቦታ ይቀመጥ በእንደዚህ አይነት ስርዓት ይቀመጥ የሚለው የሐኪም ማዘዣ አይነት ትክክለኛ የድህነታችን መቀመጫ የት ነች? ቅድስት ቤተ ክርስቲያን ነች። ለዚህ ነው ሐዋርያት እኮ በጉባኤ ምንድነው ያሉት? ወናም ባቲ ቅድስት ቤተ ክርስቲያን እንተራለ ሁሉ ጉባኤ ዘሐዋርያት በሐዋርያት መሰረትነት በታነጸች በአንዲት ቅድስት ቤተ ክርስቲያን እናምናለን። የኛ የመድኃኒት ማስቀመጫ ሞቆ የማይበላሽ ቀዝቅዞ የማይበላሽ በርጥበት የማይበላሽ በእሳት የማይበላሽ የምትባል መድኃኒታችን የምትቀመጠው የት ስትሆን ብቻ ነው? ቤተ ክርስቲያን ውስጥ ስትሆን ብቻ ነው። ስለዚህ ቤተ ክርስቲያን ለኛ የድህነታችን ቦታ ነች። ስለዚህ ቤተ ክርስቲያን ስንል ምን ማለታችን ነው? ወይም ቤተ ክርስቲያን የሚለው ቃል ምንን ይገልጻል ስንል ቁርአን እግዚአብሔር ልጆች ሶስት ነገርን ይገልጣል። ስንት ነገርን ይገልጣል አልኳችሁ? ሶስት ነገርን ይገልጣል። አንደኛ ህንጻ ቤተ ክርስቲያን ቤተ መቅደሱ ይሄ ድንጋዩ ጉልላቱ ግንቡ መሰረቱ አጥሩ ይሄ ቤተ ክርስቲያን ይባላል። የመጀመሪያው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ የምናገኘው ኃይለ ቃል ነው። ይቅርታ ቁርአን እግዚአብሔር ልጆች ይሄንንም ለመጀመሪያ ጊዜ በታምረ ማርያም መቅደም ላይ ገብታችሁ ስታነቡት ቤተ ክርስቲያን በመቤታችን ስም ነው የታነጸችው። ይህም ሰኔ 20 ህንጻተ ቤተ አለ ማርያም ተብሎ የሚከበርበት ማለት ነው። የብዙ ቅዱሳን ቅዳሴ ቤታቸው እየተባለ ይከበራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስት አህባን በሶስት ድንጊዎች የመቤታችን ቤተ ክርስቲያን ያነጸበት ቀን ነው። ስለዚህ እነዚህ የቤተ ክርስቲያን የተሰራበት የመጀመሪያው ቤተ ክርስቲያን ይባላል ማለት ነው። ሁለተኛው ህንጻ ሰብ ህንጻ ስላሴ እኛ ማለት ነው። እኛ ክርስቶስ በደሙ የዋጀን ምን እንባላለን? ቤተ ክርስቲያን እንባላለን። የኛ የድህነታችን መገኛ ሁለተኛው ይሄ ነው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ላይ ይገኛል። ሶስተኛ የክርስቲያኖች ህብረት ቤተ ክርስቲያን ይባላል ማለት ነው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 13 ላይ እናገኛለን ማለት ነው። እንግዲህ በሶስተኛው ደረጃ ላይ ያለው የክርስቲያኖች ህብረት ጥልቅ ሰፊ ነው። አንድ ከመሆን ሁለት መሆን ይሻላል፣ ከሁለትነት ደግሞ ሶስትነት ይሻላል ብሎ ሰለሞን እንደተናገረ በምሳሌው የክርስቲያኖች ህብረት ጥልቅ አንድነትን የሚመሰርት ይህ በአይን የማይታይ የማይጨበጥ ግን አገልግሎታችን፣ አንድነታችን፣ ፍቅራችን ያነጸው ክርስቶስ በደሙን አንድ ያደረገን በኦሪት እኮ በነገር ተከፍለው እግዚአብሔር ዘረን እንደ ምድራሿ አበዛላለሁ እንደ ሰማይ ከዋክብት አበዛላለሁ ብሎ ቃል የገባለት ለያዕቆብ ነው። ያዕቆብ ልጆች ብቻ ነበሩ 12ቱ የእግዚአብሔር ህዝብ የሚባሉት በአባታቸው ቅድስና በአባታቸው በረከት። ግን እነሱም ይህን ሙሉ ቅድስና እንኳ አግኝተው ኃጢአትን ሰሩበት እንጂ አንድነታቸውን አላጸኑትም። በመከፋፈላቸው የተነሳ ለጠላቶቻቸው ተመቹ። አንደኛው ባቢሎን አወረዳቸው፣ አንደኛው ፋርስ ወሰዳቸው፣ ተከፋፍለው ማለት ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ሰው ከሆነ በኋላ ክብር ምስጋና ለስሙ ይሁን፣ ሁሉም የእግዚአብሔር ህዝቦች ናቸው። እስራኤላዊ ይሁን ያዕቆብ ልጅ ይሁን ያዕቆብ ልጅ አይሁን፣ ሁሉም በእግዚአብሔር እስካመነ ድረስ የእግዚአብሔር ልጅ ተብሏል ማለት ነው። በኢየሱስ ክርስቶስ አምላክነት እስካመነ ድረስ ክርስቲያን ተብሎ ይጠራል። ይሄ አንድነታችን ነው ማለት ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ከቁጥር 19 ላይ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ይላል። የማንም መገለጥ የእግዚአብሔር ልጆች መገለጥ አለ። ስለዚህ ይሄ የኛ ህብረት ምን ይባላል? ቤተ ክርስቲያን እንባላለን ማለት ነው። ነገር ግን ይህቺ አንድነታችን ብዙ ጠላቶች አሉባት፣ ብዙ ጠላቶች በዝተውባታል። አንዳንዶቹ የፈሪሳውያን ልማድ ያለባቸው የሰዱቃውያን ልማድ ያለባቸው እንደ ሮማ ያሉ ለቄሳር ያደሩ ተከፍለው ካቶሊክ ብለው የራሳቸውን ሰብስበው የቤተ ክርስቲያንን አካል ገንጥለው ይወጡ አሉ። እነሱ ደግሞ ከስራቸው በወጡ ከሃዲዎች በስራቸው በወጡ ፈላስፋዎች ተከፋፍለው ተበታትነው ብዙ ሆኗል። ቤተ ክርስቲያን ግን አንዲት ናት፣ እስካሁንም አለች። በሁሉ ቦታ አንዲት ሆና ትኖራለች። የሶሪያ ቤተ ክርስቲያን የህንድ ቤተ ክርስቲያን ቢባል ቅሉ ለቤተ ክርስቲያን ለማስተዳደር ሐዋርያት ስላስተማሩ በስማቸው መንበር ስለተሰየመ እንጂ
እዚህም ኦርቶዶክስ ነው እዛም ኦርቶዶክስ ነው ሁላችንም አንድ አይነት ዶግማ ነው ያለን ማለት ቀኖናችን ግን እንዳናኗራችን ይለያል በእኛ ሀገር የሌለ ያናኗር ስርዓት በእነዛ ሀገር ይኖር ይችላል ግን ሁለታችንም አንድ ነን ሌሎቹ ግን ተከፋፍሏል በምን ምክንያት የቤተ ክርስቲያንን አንድነት ባለማወቃቸው የክርስቶስን ህብረት ባለመጠበቃቸው የመጣ ነው ማለት ነው ለዚህም በሐዋርያ ሥራ ምዕራፍ 20 ከቁጥር 28 ላይ እንደዚህ የሚል መልእክት እናገኛለን በገዛ ደሙ ያጃትን የእግዚአብሔርን ቤተክርስቲያን ተጠብቋ ዘንድ አለ የማንም ቤተክርስቲያን የእግዚአብሔርን ቤተክርስቲያን ተጠብቋ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ለምን ለመንጋው ሁሉና ለራሳችሁ ተጠንቀቁ ይትልቁ መጠንቀቅ ጳጳሳት ኤጲስቆጶሳት ተብለው መሾማቸው ትልቁ ኃላፊነት ለክርስቲያኖች ህብረት ወይም ለመንጋው ነው እኛ የክርስቲያኖች ህብረት አንድነታችን የፍቅር የቅድስና ነው ክብሯን እግዚአብሔር ልጆች መንጋ የሚለው ቃል በዘመናችን ለክፉ ነገር እየዋለ ነው እነተም ኃጢያተኞች በህብረት በተለተንኮል ስለሚሄዱ መንጋ ሊባሉ ይችላል ግን ይሄ ቃል ግን እንደዚህ አይነት ትርጓሜ የለው በደም ማስተዋል ያለባችሁ አንድ እረኛ የሚመራቸው በጎች መንጋ ተብሎ ይጠራሉ እነሱም የእረኛቸውን ድምፅ ያውቃሉ እረኛቸውን ይከተላሉ እኛም በበግ ስለተመሰለን ነው እንጂ በዘመኑ በጊዜያችን እንደምናየው እንደ ክፎችና እንደ ክፉ ሥራዎቻቸው እንደሚጠሯቸው አድርጋችሁ እንዳታዩት በሉል እግዚአብሔር ስም መልእክቴን አስተላልፋለሁ ሌላ የምናየው በቅዳሴ ማርያም ላይ ቁጥር 50 ላይ እንደዚህ ይላል አኮ ዘበውቱ ለመለኮት ዘበላይሉ ጠፈሩ ዘበታይቱ መሰረት አላ ጠፈሩቱ መሰረቱ ውቱ ወመሰረቱ ውቱ ለመለኮት ይላል ለመለኮት በላይ ጠፈር በታችም መሰረት ያለው አይደለም ጠፈር እርሱ መሰረቱ እርሱ ነው ይላል ስለዚህ የሚወሰን ቦታ የለውም ማለት በላይ ብንሄድ አምላካችን እርሱ ነው በዚህም ብንኖር አምላካችን እርሱ ነው ማለት ነው ክብር ምስጋና ለስሙ ይሁንልን ስለዚህ እንደዚህ የሚል ቃል ቅዱስ ጳውሎስ ለጢሞቴዎስ ልጁ አስተምሮታል ለርሱ የሆኑትን ያውቃል ይላል ለማን የሆኑትን ለርሱ የሆኑትን ያውቃል ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 19 ላይ የምናገኘው የለቃል ነው ከዚህ በተጨማሪ ደግሞ ክብራን እግዚአብሔር ልጅ ቤት ገብታችሁ እንድታነቡት የሚከተሉትን ጥቅሶች ጋብዛችኋለሁ ወደ ኤፌሶን ሰዎች ምዕራፍ 1 ከቁጥር 4 እንደዚሁም ደግሞ በሁለተኛ ቀሌምንጦስ ምዕራፍ 14 ከቁጥር 2 የምናገኛቸው ኃይለ ቃላት አሉ ማለት ነው ስለ ቤተክርስቲያን አንድነት ስለዚህ ቤተክርስቲያን የኛ የክርስቲያኖች አንድነት ምን ይባላል ማለት ነው ቤተክርስቲያን ይባላል ማለት ነው በተቀላላ ግን ሶስቱን የክርስቲያኖችንም ህብረትን በለው እኛ ራሳችን ህንጻ ስላሴ እንበለው ቤተክርስቲያን ራሷ ቤተ መቅደሷንም በላት ሶስቱም በሶስት ነገር ትገልጣለች ወይም ቤተክርስቲያን እኛ ሶስታችንን በሚከተሉት ሐሳብ ጠቅልላ ትገልጻናለች አንድ ቤተክርስቲያን የሚለው ማንን ይገልጻል ስንል የቅድስት ስላሴን አርአያነት ይገልጣል እንግዲህ ቤተክርስቲያን ለምንድን ነው ቤተክርስቲያን የድህነት ቦታ የምትባለው ስንል አርአያ ስላሴን ስለምትገልጥ ነው እንግዲህ ስላሴ በአገዛዝ በባህሪ በስልጣን አንድ ናቸው ነገር ግን በአካል ሶስትነት አላቸው ከዚህ በፊት እንዳስተማርኳችሁ ስላሴ ማለት ምንድነው ብያችኋለሁ ልዩ ሶስትነት አንድ ሲሆን ሶስት ሶስት ሲሆን አንድ ነው ቤተክርስቲያንም እንዲሁ በሶስት ክፍል ተከፍላ ትሰራለች አንድ ቅኔ መቅደስ ሁለት ቅኔ ማህሌት ሶስት ቅድስት እነዚህ ግን ሶስት ክፍሎች ቢሆኑ ሶስት ቤተክርስቲያን አንልም ምንድነው ምንለው አንድ ቤተክርስቲያን ነው ምንለው ይሄ የስላሴን ልዩ ሶስትነት የምትገልጽ ይህች ቤተክርስቲያን ነች አሰራሯ ራሷ ሚስጥር ያዘ እግዚአብሔር ለሙሴ የቤተክርስቲያንን አሰራር አሳይቶታል እንደዚህ የሚል ምስጋና አለ በሰላም ወረብ ላይ አራዮ ለሙሴ ግብራ ለደብተራ የምትል መዝሙር አለች ይህ የቤተክርስቲያን አሰራርን እግዚአብሔር ለሙሴ ነበረ መጀመር የገለጠለት ኑዋየ ቅድሳቱን ደግሞ ባስሌልና ኤልያብ ለሚባሉ ሁለት የሙሴ ደቀ መዛሙርት እግዚአብሔር መንፈስ ቅዱስን አውርዶላቸው በጥበብ ነው የሰሯት ስለዚህ ይሄ የቅድስት ስላሴን አርአያነቷ በመግለጿ ቤተክርስቲያን የድህነት ቤተክርስቲያን ወይም የድህነት ቤት ትባላለች ማለት ነው ስለዚህም
ለዚህ ነው ወናአመን ባቲ ቅድስት ቤተክርስቲያን ብለን የምናስተምረው ማለት ነው። ሁለተኛ የክርስቶስ አካል ነች ቤተክርስቲያን የሚቀደስባት የክርስቶስን የሚፈተትባት የክርስቶስ ጋና ደም ነው። ለዚህም የክርስቶስ አካል እንደመሆኑ አመጣን እኛም የክርስቶስ አካል ነን በክርስቶስ አዲስ ፍጥረት አዲስ ሰው ተብለናልና ማለት ነው። እንዲሁ ብዙይ ስንሆን በክርስቶስ አንድ አካል ነን ይላል። ስንት አካል ነናል? አንድ አካል ነናል። እንግዲህ የሰው ልጅ ሰው የሚባለው አጥንቱ፣ ድማቱ፣ ደም ስሩ፣ ጸጉሩ፣ እግሩ ነው። ግን ሰው ነው የሚባለው እንጂ ኩላሊቱ ለብቻው ተገንጥሎ እኔ ኩላሊት ነኝ፣ እግር ለብቻው፣ እኔ እግር ነኝ፣ እጅ ለብቻው፣ እኔ እጅ ነኝ አይደለም። እነዚህ ሁሉ የሰውነት ብልቶቻችን ተሰብስበው አንድ ሰው እንደምንባል ሁላ እኛ ሁላችንም በተለያየ ቦታ ብንኖር ብንለያይም በአካል በመጠን በቅርጽ በእድሜ በእውቀት በማዕረግ በጸጋ በትምህርት ብንለያይም ሁላችንም ግን ምንድነን? አንድ ክርስቲያን ነን። በማን? በክርስቶስ። በሮሜ መልእክቱ ምዕራፍ 12 ከቁጥር 5 ላይ እናገኛለን ማለት ነው። ሌላ ደግሞ ጌታችን ራሱ ለሐዋርያት የተናገራቸው አንድ ነገር አለ። ማቴዎስ 28 ከቁጥር 20 ላይ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እስከ ምን ድረስ? እስከ ዓለም ፍጻሜ ድረስ። አያችሁ? እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አንዱን ሐዋርያት ከአንተ ጋር ነኝ አላሉ። መሾም እኮ ሾሞታል ቅዱስ ጴጥሮስን። አንተ መሰረት ነህ፣ በአንተ አለትነት ቤተ መቅደስ እንሰራለን ብሎት ሰጥቶታል እኮ። ሊቀ ሐዋርያት ብሎ ሾሞታል እኮ። እኔ ከአንተ ጋር ነኝ ግን አላሉ። በስልጣን ቢሆኑሩ አንተም ደግሞ በተራ ጌታችን እንዲህ ብሎናል ብለህ ተናገር እኮ አላሉ። የሚስጥር ሐዋርያትን እኮ ሶስቱን ሰብስቦ ብዙ ነገር አሳይቷቸዋል እኮ። እኔ ከእናንተ ጋር ነኝ ብሎ እኮ ለሚስጥር ሐዋርያት እኮ አይደለም ይህን ቃል የተናገሩ፣ ለሁሉ ነው። ለምን? ሁላችን አንድ ስለሆንን ማለት። ስለዚህ የክርስቶስ አካል ናት ማለት ነው ቤተክርስቲያን። የክርስቶስ ድነታችን ክርስቶስ ስለሆነ ድነታችን የሚገኘው ደግሞ የክርስቶስ አካል በሆነ በቤተክርስቲያን ነው ማለት ነው። ሶስተኛ መንፈሳዊነቷ ወይም ደግሞ በመንፈስ ቅዱስ መመራቷ ማለት ነው። እንግዲህ ሌሎቹ እንደ መስራቾቹ ይለያያሉ። የዚህ እምነት መስራች የዚህ እምነት ህጋውጭ እየተባለ ሰው ነው የሚጠራው። የኛ ግን መስራቹም መሪው መንፈስ ቅዱስ ሰው የሰራው ነገር ይላል። በተለያዩ ሀገሮች ብትሄዱ ሃይማኖት መሪዎች አሉ፣ መሪዎቹ የጻፉት መሪዎቹ ያተሙት ማተም አለ። በእኛ ጋር ግን እንዲህ የሚባል ነው። ለምን? መንፈስ ቅዱስ አምላካችን አንድ አምላክ ነው የሚመራ። በሁሉ ቦታ አንድ አይነት ስርዓት ነው የሚሰራው። በተለይ በሀገራችን ቤተክርስቲያን እንዲህ ጦሩ አይበዛው እንዲህ ፈተናው አይበዛው ለምን ይመስላችኋል? ከላይ መንፈስ ቅዱስ ስለሚመረት ዲያብሎስ ጠላቱ የት እንዳለ ስለሚያውቅ፣ ስለዚህ እየተከተለ የሚያሳድደን አንድ መንፈስ ቅዱስ ስለሚመራን የመንፈስ ቅዱስ ቤት ስለሆነን አንድ አይነት ስርዓት ስለሆነ ነው። ሁሉ ቦታ እሁድ ብትሄዱ አንድ አይነት ቅዳሴ ነው የሚቀደሰው። አይለያይ። ይሄ ካቴድራል ነው፣ እቺ ገጠር ቤተክርስቲያን ነች፣ ይሄ ከተማ ደብር ነው የሚባል ነገር የለም። ሁሉ ቦታ አንድ ነው። ለምንድን ነው? በመንፈስ ቅዱስ ስለምንመራ ወይም መንፈሳዊ ስለሆንን ነው። እንደዚሁ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ የጸጋ ስጦታ ልዩ ልዩ ነው ይላል። ምንድን ነው አለ? ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። አያችሁ? መንፈስ ቅዱስ ልዩ ልዩ ጸጋ ሊሰጠን ይችላል። ሐዋርያት እኮ አንዱ በደመና የሚሄድ ነበረ፣ አንዱ በነፋስ የሚሄድ ነበረ፣ አንዱ መባረክትን የሚያዝ ነበረ፣ አንዱ ጥላው የሚፈውስ ነበር፣ አንዱ ልብሱ የሚፈውስ ነበር፣ አንዱ ስሙ ሲጠራ አጋንንት የሚሸሽበት ነበረ። ግን ሁሉንም ጸጋ የሰጣቸው ማለት መንፈስ ቅዱስ። ክብር ምስጋና ለእርሱ ይሁን። ቅዱስ ቆጵሪያኖስ የተናገረው አንድ ደስ የሚል ነገር አለ። ቤተ ክርስቲያን እናት ያልሆነችው ሰው እግዚአብሔር አባት የሆነው የሚል እየሰማችሁ ነው። ቤተ ክርስቲያን ምን ያልሆነችው? እናት ያልሆነችው። ስለዚህም እኮ ሁሉ ቅዳሴ ካልሆነ በስተቀር ሁሉ ጸሎት እኮ በሰው ቤት ይጸልያል። ጸሎቱ ምኑ ምኑ በየሰው ቤት ይጸልያል። ቅዳሴ ግን በሰው ቤት አይጸልይም። ለምን? ቅዳሴ የሚቀደሰው የክርስቶስ ስጋውና ደግሞ የሚፈተትበት ቤተ ክርስቲያን ብቻ ነው። ሌላው ጸሎት ሰው ቢታመም እኮ ካህኑ ሄዶ ቤቱ ይጸልይለታል፣ ጸበል ይረጭለታል፣ ይፈትሃል፣ ያስራል፣ ነፍስ ይማር ያደርግለታል፣ ጸሎተ ፍታት ያደርስለታል። ቅዳሴ ግን አይቀደስም። ለምን? እናት ቤተ ክርስቲያናችን መንፈስ ቅዱስ ያነጻት በስሙ የተጠራች ማን ብቻ ስለሆነች? ቤተ ክርስቲያን። ስለዚህ ወደ እናታችን ቤተ ክርስቲያን ሁላችንም ለቅዳሴ እንመጣለን። ለምንድን ነው? መንፈስ ቅዱስ መሪያችን እርሱ ስለሆነ።
ስለዚህ ወደ ቤተ ክርስቲያን እንመጣለን ቤተ ክርስቲያናችን እናት ብለን እንጠራታለን ማለት ነው ስለዚህ ቤተ ክርስቲያን ይህንን ተመስላለች ማለት ነው መንፈሳዊነቷ ስለዚህ ካህናት የሚጸልዩት ጸሎት አለች ከፍትሐት ዘወልድ በኋላ እንደዚህ ይላል አንድ ስለምታደርግና ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን እንማልዳለን ይላል አያችሁ ስለ አንድ ስለሚያደርገን ስለምን ስለ ስጋውና ደሙ ይሄ የቤተ ክርስቲያናችን አስተምህሮ የቤተ ክርስቲያናችን ስርዓት ነው ማለት ነው ስለዚህ ሁላችንም አንድነታችን የሚገኘው በመንፈስ ቅዱስ በቤተ ክርስቲያን ነው ማለት ነው ዕብራውያን 12 ከቁጥር 1 ጀምሮ አንብቡት ታዲያ መዳናችን የሚገኘው ቤተ ክርስቲያን ነው ቤተ ክርስቲያን ማለት ደግሞ እነዚህ ነገሮች ናቸው ብለናል ታዲያ ቤተ ክርስቲያን እንዲህ ከሆነች መዳኒቱ የሚገኝባት ቦታ እቺ ከሆነች መዳኒቱን የምትሰጠው እንዲህ ከሆነች መዳኒቱን ለማዳን ደግሞ ከኛ ምን ይተበቃል እንግዲህ ቅድም እንደነገርኳችሁ ጥሩ በሚገባን ምሳሌ መዳኒት የት እንደሚገኝ አይተናል መዳኒት ቤት እንደ ደረጃቸው አንዳንዱ መዳኒት መደብር ይባላል አንዳንዱ ፋርማሲ ይባላል በየማረጋቸው ይቅርታ ይጠራሉ እነዚህ ባለመዳኒት ቤቶች ወይም ደግሞ መዳኒት መደብሮች የሚያከፋፍሉትን መዳኒት ሰውየው ከገዛ በኋላ እንዴት እንደሚጠቀም ያስገነዝቡታል ለምሳሌ አንዳንዱን ይሄን ምግብ እንዳትበላ ይሄን መጠጥ እንዳትጠጣ ይሄን መዳኒት ወስደ እንደዚህ ነገር ብታረግ እንዲያደርሳል እያሉ ይናገሩታል መዳኒቱ በሰውየው ላይ እንዲሰራ ማለት ነው እኛ መዳኒት ቤታችን ቤተክርስቲያን እንደሆነች መዳኒት ቤተክርስቲያን እንደሆነች መዳኒቱ የክርስቶስ ሥጋውና ደሙ እንደሆነ ካወቀ ከኛስ ምን ይተበቃል ይሄን ድነት በእኛ ለመተግበር ይሄን ድነት በእኛ ህይወት ፍጹም እንዲሆን ለማድረግ ከኛ ምን ይተበቃል የሚለውን ደግሞ መየት አለብን ማለት ነው ከኛ ምን ይተበቃል ስንል የመጀመሪያው የኛን ድርሻ መወጣት ምንድነው አልኳችሁ የኛን ድርሻ መወጣት የሰው ልጅ መዳኒቱንም ቢያገኘው እኮ መዳኒቱን ይዞ ካልዋጠ ይሞታል በእጅ ያዙት ነገር እንኳን አያድንም ካልተጠቀሙበት ይሄንን በደም ማወቅ አለብን አይሁድ እኮ ክርስቶስን ይዘውት ነበር ግን ገደሉት እንጂ አልዳኑበት ብዙ ሰዎች እኮ በመዳኒቱ ራሱ እኮ ይሞታል አንድ የሚዋጣው ሁለት ሶስት አርገው ቋጣው ይገላቸው ይችላል ሁለት የሚዋጣው አንድ አርገው ቋጣው ላይደም ይችላል መዳኒቱ ራሱ ከበሽታው ሊላመድ ይችላል ስለዚህ የኛ ድርሻ መወጣት አለብን የጌታችንን የከፈለልንን ዋጋ የሰጠንን ድነት ምን አይነት እንደሆነ ካየን የኛ ድርሻ ደግሞ ምንድነው ስንል በማቴዎስ ምዕራፍ 22 ቁጥር 12 ላይ ጥሩ ትምህርት አስተምሩናል አንድ ሰርጉን ልጁን የዳረ ሰርጉን የደገሰ ባለጸጋ ነበር ብዙዎቹን ጠራቸው ከዚያ በኋላ ላይ ከተጠሩት ውስጥ አንዳንዶቹ ቀሩ አንዳንዶቹ ምክንያት ያመዙ እኔ ሚስት አግብቻለሁ ሚስቴን ላስደስት ነው አለ እኔ አዲስ በሬ ገዝቻለሁ በሬ ልፈትን ነው አለ አንዱ ለንግድ ወደ ሩቅ ቦታ ሊሄድ አለ እንዲህ ያሉ ምክንያት አመጣተው ከሰርጉ ቀሩ ብዙዎች አሉ ይሄ ድህነት ሲሰጣቸው ትምህርት ሲሰጣቸው አንዳንዱ ኳስ እያየው ነው ብሎ የሚቀር ሞኝ አለ አንዳንዱ መጠጥ ቤት የሚቀር ሞኝ አለ አንዳንዱ ሩቅ መንገድ ሄጃለሁ እንዳለ የማይረባ ቦታ እየሄደ ጊዜውን የሚገል አለ እነዚህ የሰርጉ ባለቤት ሲጠራቸው ምክንያት እንደሰጡት ሰዎች ናቸው ጌታ የዛ የሰርጉ ባለቤት ደግሞ አዘንና በሉ ሂዱና በመንገድ ያገኛችሁትን ጥሩ አላቸው በመንገድ ያገኛቸው የተባሉ እንደኛ በትምህርት ያመኑ እንደኛ በትምህርት ወደ ቤተ ክርስቲያን የመጡ ነበሩ ነገር ግን በትምህርት አምነው እንግዲህ ሐዋርያት ያልተላኩ ያለ ሐዋርያት ትምህርት ያመነች ኢትዮጵያ ነች በመንገድ ያሉ ጥሩ የተባሉ እንደዚህ በትምህርት ያመኑ ክርስቶስ ተሰቀለ ሲባል እኮ አምላክ የተሰቀለ ብለው አለቀሱ እንጂ ሲሰቀል አይቶ አላለቀሱ አንዳንዱ እኮ ባሰቃቀሉ እዛው ኢየሩሳሌም ያሾፉ ነበር አልዳነም እንደኛ በትምህርቱ በሐዋርያት ትምህርት ስብከታቸውን አምኑ ሰምቶ ያመኑ ናቸው በመንገድ ያሉ ጥሩ የተባሉ ደግሞ ከነዚህ ሰነፎች አሉ እንደነዚህ አይነት ሰዎች ጥሯቸው ሲባሉ እንደዚህ አይነት ጌታ ማክሮ ከጠራን ይያለ ሁሉም ያቀሙን
ነጭ የሰርግ ቤት ልብስ ለብሶ መጣ ነገር ግን ከነዛ ውስጥ ደግሞ አንድ ሰነፍ ተገኘ ምን ሆኖ የሰርግ ልብስ ያለበሰ ለሰርጉ ክብር ያልጠበቀ አዳፋ ልብስ የለበሰ ንጽህናውን ያልጠበቀ መጣ በዚህ ሰዓት የሰርጉ ባለቤት ምን አለው ወደ ሰርግ ቤት ተርቻለሁ እንዴት የሰርግ ልብስ ሳትለብስ መጣ አያችሁ ክርስቲያንም ተብለን በቅድሙ ምሳሌ ስናይ አህዛብ ናቸው እንግዲህ ተጠርተው ያልመጡ በትምህርቱ ያላመኑ በስጋው ደግሞ የማያምኑ ናቸው ከተጠሩትስ ደግሞ ክርስቲያንም ተብለው ደግሞ የሰርግ ልብስ የማይለብሱ አሉ ንጽህናንም የማይጠብቁ ወደ ቅዳሴ የማይመጡ ወደ ጸሎት የማይመጡ ወደ ትምህርት የማይመጡ ይሄ ሰነፍን ሰው ወደ ውጭ አውጡት ተባለ ስለዚህ የኛ ድርሻ መወጣት እግዚአብሔር አምላካችን ዋጋውን ከፍሎልን ቤተክርስቲያን ተሰርታ ካህናት ተመድቦ አስተማሪ ተቀምጦ የኛ ማንነት ተመቶ መማር የኛ ማንነት መጥቶ ለዝግ ወደው መብቃት የኛ ማንነት ለቅድስና መብቃት የኛ ማንነት ወደ ቤተክርስቲያን መምጣት ነው ስለዚህ ንጽህናን ካለበስን እንዲህ ስንማር ካላመንን ግን አዳፋ ልብስ እንደመልበስ ይቆጠራል ክብራን እግዚአብሔር ልጅ ስለዚህ በደንብ ማስተዋል አለብን እግረ መንገዳችንን ስላለባበስ እንማር በደንብ ማወቅ ያለብን አለን ወንድሞቻችን አውቀው ይሆን ሳያውቀው ይሆን አላውቅም ቁምጣ አርገው ቤተክርስቲያን ይመጣሉ ክብራን እግዚአብሔር ልጅ የሰው ልጅ ቁምጣ አርጎ ቤተክርስቲያን አይመጣም ኳስ ሜዳ ምናልባት ሊሄድ ይችላል ቤተክርስቲያን ግን ቁምጣ ተደርጎ አይመጣም ይሄን በደንብ ማወቅ አለባችሁ ሰውነት ቅርጹን የሚያሳይ ሰው አለ አንዳንዱ ቤተክርስቲያን ሊያስፈራራ የሚመጣ ነው ይመስለው ሰውነቱን ጥብቅ የሚያደርግ ቦዲ አድርጎ ጡንቻው ደምስሩ እየታየ በቃ ምን የመሰለ ስፖርተኛ መሆኑን እያስመሰከረ ይመጣል ይሄ እኮ ቤተክርስቲያን ነው መቼም ቤተክርስቲያን እግዚአብሔርን ልናስፈራሩ አይደለም ምን መጣው አይደል እንዲቁራን እግዚአብሔር ልጅ ስለዚህ ማንነታችንን የሚሸፍን ልብስ ለብሰን መምጣት ከኛ ይጠበቃል ቁምጣ ተደርጎ አይመጣም ወንድ ልጅ ጸጉሩን በስርዓት ተቆርጦ ነው ወደ ቤተክርስቲያን የሚመጣው እህቶቻችንም በዛው ልክ ሱሪ ተደርጎ ቤተክርስቲያን አይመጣም ሻሻው ልቆ ጸጉር እየታየ ቤተክርስቲያን አይመጣም ቅዱስ ዮሐንስ አፈወርቅ እኮ አውዶክሲያን ያወገዛት አንዱ ጸጉሯን ሳትከናንም መጣ በመቅረቧ ስለዚህ ቤተክርስቲያን እንደዚህ አይነት አመጣጥ አይመጣ ነውርን እርቃንን የሚያሳይ ልብስ ተለብሶ አይመጣ አሁንም ፋሽን እየሆነ የመጣ በጣም አሳፋሪ ነገር ቢጃማ አርገው ይመጡና የውስጥ ሱሪያቸው ውስጥ ቢጃማውን ከተው የውስጥ ሱሪያቸው ማንነታቸውን እየታየ ይመጣሉ ይሄ ፍጹም ነውር ነው ክብራን እግዚአብሔር ልጅ የሰው ልጅ እንዴት ነውሩን እያሳየ ወደ ቤተ ክርስቲያን ይመጣል? ይህንን አስተምሮ በጣም መጠበቅ አለብን ክቡራን እግዚአብሔር ልጆች። ስለዚህ የኛ ድርሻ መወጣት በደንብ ይጠበቅብናል ማለት ነው። ሌላው ከኛ ምን ይጠበቃል ስንል የታዘዝነውን መፈጸም ይጠበቅብናል ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 15 ይቅርታ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 21 ላይና ምዕራፍ 6 ከቁጥር 1 ላይ ያለውን ኃይለቃል በደንብ አንብቡት። እንደዚህ ይላል እኛ በርሶንን የእግዚአብሔር ጽድቅ እንደሆን ዘንድ ኃጢአት ያላወቀ እርሱን ስለኛ ኃጢአት አደረገው አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እግዚአብሔር ጸጋውን ሰጥቶን ሳለ ሳንጥር ሳንግር ምንም ሳናረግ ቁጭ ካለን የስንፍና ነው። እግዚአብሔር ልጅ የእግዚአብሔርን ጸጋ ለመቀበል ጥረት ከኛ ይጠበቃል። እግዚአብሔር ወደኛ ሲመጣ ምን ማደር ይኖርዋል? ጌታችን እኮ አንድ ትምህርት አስተምሮ ነበር። አንድ ሰው ጌታ ሆይ ወደምትሄድበት ሁሉ ከተላሃለሁ ሲለው ለቀበሮች ጉድጓድ ለሰማይ ወፎች መሳፈሪያ ያላቸው የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለውም ብሏል። ይሄ ማለት ምን ማለት ነው? ወደ አንተ በመጣ ቀበሮ ለተባለ ለነገስታት የሰማይ ወፍ ለተባለ ለዲያብሎስ በአንተ ዘንድ በልብህ መኖሪያ አለ። እኔ ግን በመጣ አንተ ነኝ የምታስቀምጥበት የምታስጠጋበት ቦታ የለህም ማለት ነው። ስንት እንደዚህ አይነት ሰዎች እኮ አሉ። ክብራን እግዚአብሔር ልጆች መንግስት የሆነ ነገር ሲያወጣ እሱ የሚያደርገው ነገር ለማስፈጸም አቤት አጣጣራቸው አቤት ልፋታቸው ዲያብሎስ የተባለ ስህተትን ለመደገፍ ለማሯሯጥ አቤት ፍጥነታቸው። የቤተ ክርስቲያን ትእዛዝ ስትወጣ ግን አንድም ሰው አይተገበር። እንደው ሌላ ይቀር ሚዲያዎችን እንኳ አይዋቸው የሆነ ነገር መንግስት ሲያስመረቅ ሁሉም በቃ ከቤተ ክርስቲያን መንፈሳዊ ከሚባለው ጀምሮ ለጣፊ እሱ ነው በየሚዲያ
አንድ ዘፋኝ ሞተ ሲባል ቀድሞ አልቃሽ እሱ ነው። ነገር ግን የቤተ ክርስቲያን አንዲት ባል እንኳን ስትመጣ ያችን ነገር እንኳን አይለጥፍ። ይሄ በልቦናችን ለአጋንንትና ለነገስታት ያለው ቦታ ስፋቱን ለእግዚአብሔርና ለመንፈስ ቅዱስ ግን ልባችን ቦታ እንደሌለው ያስተምራል። ክብራን እግዚአብሔር ልጆች መንፈሳዊ በሚባሉ ሰዎች ደረጃ እንኳን ማንነታቸው ይሄ አንድንትን አንድ ክለብ ዋንጫ ሲበላው ሁሉም ይለጣጥፋል። አንድ ነገር ሲመረቅ አንዱ ሰው ሲሞት እንዲያረጋ አይቶት የሚያቆይ ውጭ ዘፈን እንኳን ሲሞት እንደዚህ ነው። የቤተ ክርስቲያን ነገር ግን በውስጡ ይልጭ። ስለዚህ ድርሻችንን መወጣት አለብን። ለእግዚአብሔር ቦታ ሊኖረን ይገባል ማለት ነው። በጥቅላላ ግን ለመዳን የሚያስፈልጉ ነገሮች እነዚህን ቦታ ለእግዚአብሔር እንስጥ ስንል ምን ማለት ነው ስንል የመጀመሪያው እምነት ነው። ምንድን ነው አልኳችሁ? እምነት ነው። እምነታችን ሊጠነክር ሊበረታ ይገባል። እግዚአብሔርን እንደምንረይ ነገር ስጠኝ ልስጥ የሚባል ነገር አይደለም። እንደ ኢዮብ ነው፣ በእምነት ነው የሚዳን። አምላኬ ሆይ አንተ ለኔ መከራ ተቀበል የመጣው እኔ ለማዳን ነው። ቀደም እንዳወራ ነው እኮ ዘበንቲያነ ለሰብንያ መጻዋዳነነ ለኛ ሲል ነው። ስለኛ ሰው ስለሰዎች እኛን ለማዳን ሲል ከሰማይ ሰማያት ወረደ። ለራሱ አይደለም ለሱ ቢሆንማ ሎቱ ይልና ለነ ማለት እኮ ለኛ ማለት። ስለዚህ እምነታችን ፍጹም መሆን አለበት። አምላካችን ከሰማይ ሰማያት ወርዶ ዋጋ የከፈለው ደሙን ያፈሰሰው ለኛ ሲል ነው። የተሰቀለው ጌታ መስቀሉ ቤዛዬ ብለን ማመን አለብን ማለት ነው። ስለዚህ ይህንን እምነት በውስጣችን ካልያዘ ድነና ላይባል ወይም ድነት አልተፈጸመልን። በዚህም በውዳሴ ማርያም ትርጓሜ ላይ አንድ ኃይለ ቃል አለ። ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ሶስት ነገሮች ወይም ደግሞ በሶስት እምነት ተከፍሏል ይላል። አንዱ አራቱ ታምራተ ምድር ሶስቱ ታምራት በሰማይ ሰባቱን ታምራት ሲፈጸም አይቶ ይሄማ በእውነት አምላክ ነበር በድለናል ያሉ እንደነ ለንጊኖስ አይነቶች አምላክ ነው ይሄማ የተሰቀለው ፈጣሪ ነው ያሉ ክርስቲያን ተብሏል በሷ ምኗ። ሁለተኞቹ ደግሞ አይ ይሄማ አምላክ አይሆንም ይሄ ጻድቅ ነብይ ነው ከነቢያት አንዱ ነው የመጣው የተባሉት ተንባላት ተብሏል። እነዚህ በእውነት ሙስሊም እንደሚባሉት ማለት ነው። አሁን በእነሱ ኢሳ ወይም ኢየሱስ ነብይ ነው። እነዚህ ሙስሊም ተብሏል ማለት ነው። ሌላው ሶስተኛ ወገን ደግሞ ይሄ አምላክም ነብይም አይደለም ይሄ ፍጡር ነው ወንበዴ ነው ሞት ነው የሚገባው የተባሉት ደግሞ አይሁድ ወይም አረማውያን አረመኔዎች ተብሏል። አረመኔ ማለት እኮ ልክ እንደዚህ ጨካኝ ማለት የማይራራ ማለት ነው። ስለዚህ አሁንም የተንባላትን ነገር የሚያደርጉ አሉ። አማላጅ ነው እሱ ነብይ ነው እሱ ጠበቃ ነው የሚሉ እኮ የተንባላት ርዝራዦች ናቸው። መልካቸውን ነው እንጂ የቀየሩት ግብራቸው ያው ነው። ዲያብሎስ መልኩን ለውጦ እንደመጣ ማለት ነው። ወይም ደግሞ በዘመኔ ባለሙያ ቋንቋ ሞዴፊክ የሚባሉ ነገሮች አሉ አይደል? አንድ ነገር አስመስሎ የሚሰሩ ወይም ደግሞ ያንን የሚመስል ድርጅት ያላመረተውን የሚያመርቱ ልክ እንደዚህ አይነት ማለት ነው። ስለዚህ የኛ እምነት ኢየሱስ ክርስቶስ የግል አዳኝ ጠበቃ ነብይ ምናምን አይደል? ይሄ የመናፍቃና የአሕዛብ ትምህርት በመስቀሉ ስር የተገኙ ከሃዲያን ያወሩት ነገር። የኛ እምነት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንጠራው እንጂ እንደ ጓደኛ ሎቱ ስብሐት ለዚህ አነጋገር ይቅርታ ያስፈልጓል ጌታዬ ኢየሱሴ የሚባል ነገር ይሄ የአረማውያን ነገር ጓደኛ እንኳን እንደዚህ አይጠራ። በመርዳይ እንኳን እኮ ወታደሩ ሲመጣ እኮ ማዕረጓን ጠርተ ከፊቱ በስርዓት ቀጥለት ብለ ትቆማል። ፈጣሪን የሚያክል ነገር ስሙን እየበጣጠሱ ክብሩን እያንቋሸሹ መጥራት ይሄ ፍጹም ኃጢአት። ሎቱ ስብሐት ቅዱሳን እንኳን እንዳይጠሩ ስንጠራ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንጠራው ማለት ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 6 ላይ እንደዚህ የሚል ቃል አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። በእርሱ የሚያምን ምን ይል? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷልና ይላል። ነገር ግን ደሙ ትንሽ ዝቅ ብሎ እንደዚህ የሚል ቃል አለ ቁጥር 18 ላይ
በርሱ በሚያምን አይፈረድበትም በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል አለ ፍርድ አሁን ነው ኢየሱስ ክርስቶስ እኮ አንድ ቃል ተናግሯል የመንግሥተ ሰማያት ፍጻሜ ወይም ያለም ፍጻሜ የሆነ መምጫ ምልክቱ ምንድን ነው ሲል የእግዚአብሔር መንግሥት በመጠባበቅ አትመጣም የእግዚአብሔር መንግሥት በመካከላችሁ ናት ብሎ አስተምሮናል ይሄ ምን ማለት ነው ስንል የእግዚአብሔር መንግሥት ለአንድ ሰው መጣች ሲባል ሞተ ማለት በሞተ ሰዓት ወደ ፍርድ ነው የሚሄደው መልካም ከሰራ ወደ ገነት ክፉ ከሰራ ወደ ሲኦል የሚሄደው የሞተች ሰዓት እንጂ እስኪሞት መቃብር ቁጭ ብሎ ክርስቶስ ሲመጣ አንተ ገነት አንተ ወደ ሲኦል ሂድ አይባል ያ ለሁሉ ጠቅላላ አንድ አይነት ፍርድ የሚጸናበት ገነት ያለው ሁሉ ተሰብስበው ተስፋ ወደሚያደርጓት ወደ መንግሥተ ሰማያት የሚሸጋገሩባት ሲኦል ያለ እያዘነ እያለቀሰ ወደ ዘላለም ቅጣት ወደ ገሃነመ እሳት የሚወርድባት ናት እንጂ የሰው ልጅ ፍርዱ አሁን ነው ማንም እንደሚሞት ያውቃል የሚያውቃል ለከናንተ ውስጥ እኔ አላውቅም አሁን ብሞት አሁን ነው የሚፈረድብኝ ስለዚህ አሁን ተፈርዶበታል ማለት ይሄ ነው ስለዚህ ሁላችንም ይሄንን አውቀን ልናምን ይገባናል ማለት ነው ዕብራውያን ምዕራፍ 11 ከቁጥር 6 እንዲህ ይላል ያለ እምነት እግዚአብሔርን ደስ ማሰኘት አይቻለኝም ያለ እምነት ስለዚህ እምነትን ፍጹም ማድረግ አለብን ማለት ነው ክብራን እግዚአብሔር ልጆች ሌላ ከኛ ምን ይጠበቃል ስንል ምስጢራትን መፈጸም እንግዲህ አማደ ምስጢር የሚባሉት ለምንድን ነው ስንል እነዚህ ዋና ምሰሶ በመሆናቸው ናቸው ምክንያቱም እነዚህን ያልፈጸመ ሰው ድህነት ተፈጽሞለታል ስለማይባል ማለት ከነዚህ የመጀመሪያው ምስጢረ ጥምቀት ነው እንግዲህ ምስጢረ ጥምቀት የመጀመሪያው የመዳኑ መጀመሪያ ምስጢረ ጥምቀት ነው ማቴዎስ ምዕራፍ 3 ከቁጥር 16 ላይ ምስጢረ ጥምቀትን ሲያስተምረን እናያለን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ መጀመሪያ ሄዶ በዮሐንስ እጅ ነው የተጠመቀው ይሄ ለኛ አርያ ለኛ ቤዛ እንዲሆን እኮ እንጂ እርሱማ አምላክ ነው አምላክ ሁሉን ይቀድሳል እንጂ አምላክ አይቀደስም ምናልባት የምድር ጣዖታት አንዳንድ መናፍቃን ዛፍ አምላክ ይያሉ ቂቤ ይቀባሉ ይሄ ሞኝነታቸው ከነሱ የወረደው መጥረቢያ የሚቆርጠው ቢፈለጥ ማያመውን ነገር አምላክ ብሎ ማመን ይሄ ሞኝነት ለነዚህ አምላካቸው ለሚሉት ነገር እንዲህ ሊያረጉለት ይችላሉ በእኛ ማኖት ግን አምላካችን ፈጣሪያችን አስገኛችን እርሱ ለዚህ ለኛ አርያ ሊሆን የተጠመቀው እንጂ ለርሱም የማይጠቅመው እንዲሁም ከርሱ ይልቅ አጥማቂው ተጠምቋል ዮሐንስ እኮ የተጠመቀው በማጥመቁ እንጂ ዮሐንስ እኮ በጌታችን እጅ ከዛ በኋላ አልተጠመቀም ስለዚህ ይሄንን ማወቅ አለብን ማለት ነው በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ እንዲላ ያመነ የተጠመቀ ይድናል ምን ይላል መጀመሪያ እምነቱን አነሳን ከዛ በኋላ ደግሞ ምን አለ የተጠመቀ እምነት ብቻ ድኗል የሚል የመናፍቃን ትምህርት ምን ያህል ገደል እንደሚገባ በዚያ ይለቃል ማለት እንችላለን ያመነ ምን ያህል ይድን የተጠመቀ ይድናል ክብር ምስጋና ለአምላካችን ይሁን በሐዋርያት ሥራ ምዕራፍ 10 ከቁጥር 47 ላይም ቅዱስ ጴጥሮስ እንዲህ ብሏቸዋል ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ እንግዲህ ክብራን እግዚአብሔር ልጆች ጥምቀት ማለት የሰው ልጅ አሁን ቤተክርስቲያን ውስጥ ሁሉ ቦታ የጥምቀት ቦታ አለ ይሄ ሲታመን የሚጠመቀው የድህነት ጥምቀት ማለት ይሄ የበሽታ ድህነት እንጂ ልጅነትን የሚያሰጥ ዳግም መወለድ የሚለው አይደለም ልጅነትን የሚያሰጥ ጥምቀት ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ የሚጠመቁት ጥምቀት ከሃዲ ሆኖ ወደ ሃይማኖት ሲመጣ ደግሞ የቄደር ጥምቀት የሚባለው ጥምቀት ነው እንጂ ይሄ እለት እለት የምንጠመቀው ጥምቀት እሱ የስጋ በሽታ መዳኛ ጥምቀት እንጂ ዘላለም የድህነትን የሚያስጥ ጥምቀት እሱ አይደለም ይሄንን በደንብ ማወቅ አለባችሁ በ40ና በ80 ቀን መሆኑ ለምንድነው ስንል ዘሌዋውያን ምዕራፍ 12 ላይ በደንብ ሰፍሮ እናገኛለን ማለት ነው ይሄ አምላካችን ራሱ ለሙሴ የሰጠው ነገር ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይም እንዲህ የሚል ኃይለ ቃል እናገኛለን ኢየሱስ ክርስቶስ ኒቆዲሞስን እንዲህ ብሎታል የሰው ልጅ ዳግመኛ ካልተጠቀዋና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይወርስም እንግዲህ የእግዚአብሔር ሁለት ጥምቀት የምንለው ከእግዚአብሔር መወለድ እንግዲህ የሰው ልጅ ከውሃና ከመንፈስ ካልተወለደ በስተቀር ማለት ይሄ ነው ማለት ነው
ሌላው ሚስጥራ ሜሮን ነው። ሚስጥራ ጥምቀት ልጅነትን የሚያሰጥ መወለድ ነው። እንግዲህ ለአንድ ሰው ከሁሉ ነገር የሚቀድመው ምን ነው? ልደቱ ነው። ከተወለደ በኋላ ነው ሁሉ ነገሩ የሚቀጥለው። ስለዚህ ለኛም ለክርስቲያኖች የመጀመሪያችን ጥምቀት ነው። ሁለተኛው ደግሞ ሜሮን ነው። ሚስጥራ ሜሮን ዘይት ማለት ነው። የተቀደሰ የተጸለየበት ዘይት ማለት ነው። እንግዲህ ይሄ ዘይት ከየት የመጣ ነው ስንል እግዚአብሔር ለሙሴ የገለጠለት ነው። በነገራችን ላይ ክቡራን እግዚአብሔር ልጆች ከሙሴ በኋላ እንደ ሙሴ ያለ ነቢይ ያልተነሳ። በጣም ደስ የምትል አንድ ምስጋና አለች። ሁልጊዜ በሰላም በሚባለው የወረብ ክፍል የምትዘመር ዘሙሴ ሰበከ ለነ ዜናሁ ዘሙሴ ሰበከ ለነ ዜናሁ ዘሙሴ ሰበከ ለነ ዜናሁ የምትል ሙሴ ነው። ሁሉን ነገር የገለጠልን ሙሴ ነው። ሁሉን ስርዓት የሰራል። እስካሁን ድረስ ያሉት አብዛኛዎቹ የቤተ ክርስቲያን ስርዓቶች ሙሴ ያዘዛቸው ናቸው። ሐዋርያት በአዲስ ኪዳን የሙሴን ሕግ አስፋፉት እንጂ ሙሴን የሰራ አብዛኞቹ የቤተ ክርስቲያን ስርዓቶች በሙሴ የተዘ እግዚአብሔር በሙሴ አማካኝነት የተገለጠልን ሙሴ ለኛ ያስተማረን ስርዓቶች ናቸው። ክብር ምስጋና ለአባታችን ለቅዱስ ሙሴ ይሁን። ዘጸአት ምዕራፍ 30 ከቁጥር 25 ጀምሮ አንብቡት። በቀማሚ ብልሃት እንደተሰራ ቅመም የተቀደሰ የቅባት ዘይት ታደርገዋለህ፣ ይህም የተቀደሰ የቅባት ዘይት ይሆናል ይላል። ምን ይሆናል? የተቀደሰ ዘይት ይሆናል። እንግዲህ ይሄ ዘይት ነው እንግዲህ ሜሮን የሚባለው። ሜሮን ማህተም ነው። እንግዲህ አንድ ሰው እናት አባቱ ከወለዱት በኋላ እናት አባቱ ይሄኛ ልጅ ነው ብለው ለማረጋገጫነታቸው እናትና አባቱ የወለደችው እናቱ አባ ያዘ ሊወልድ ያደርገው አባቱ መጥቶ ምስክር ይሆናሉ። በመንግስት በግለሰብ በሁሉ ቦታ ደግሞ አንድ ደብዳቤ ቢጻፍ ማረጋገጫው ማህተም ነው። ማህተም የሌለው ደብዳቤ ቢላክ ሰው ያላገጥበታል፣ ይቀዷል እንጂ እውነትና ይትሉ። ለእኛም የእግዚአብሔር ልጅ ለመሆናችን ማረጋገጫ ማህተሙ ሜሮን ነው ማለት ነው። እንዲሁም በአንደኛ ዮሐንስ ምዕራፍ 2 ከቁጥር 20 ላይ በሐዋርያት ሥራ ምዕራፍ 8 ከቁጥር 16 ላይ እናገኘዋለን። በሐዋርያት ዘመን እጃቸውን ነበር የሚጭኑባቸው። አንብሮተ እድ ነበረ አንድ ሰው ወደ ክርስትና ሲገባ። ነገር ግን ወደ ክርስትና የሚመጣው ህዝብ እየበዛ ሲሄድ ሐዋርያት አንብሮተ እድ ማዳረስ ስላልቻሉ ይህንን የአንብሮተ እድ ስርዓት ወደ ምን ቀየሩት? ወደ ሜሮንነት። ስለዚህ እነሱ ባስተማሩበት ሃይማኖትን በደነገጉበት ቦታ ሁሉ ኤጲስቆጶሳትን እየሾሙ ሜሮን እንዲቀቡ አዘዋል ማለት ነው። ሶስተኛው ሚስጥር የሚባለው ሚስጥረ ቁርባን ነው። ሚስጥረ ቁርባን ምሳሌነቱ ወይም ደግሞ ጥቅሙ ምግብ ነው። እንግዲህ የተወለደ ልጅ እናት አባቱ አምነው እናት አባቱ ልጃችን ካሉት በኋላ እናት ምንድን ነው የምታደርገው? ልጇን እኮ ጡት ነው የምታጠበው። የመጀመሪያው ነገር ህፃን ራሱ እኮ ማንም ሲያስተምረው አፉን ከፍቶ ጡት ይጠባል። ጡት መጥባት ለህፃን ልጅ ያስተማረዋል? ያለ ማንም የለም ነው። እጁን ወደ እናቱ ጡት ይሰዳል። ለምንድን ነው? ይሄ ምግብናው ነው። እኛም የእግዚአብሔር ልጅ ስንባል የነፍስ ረሃብ እንዳያጋጥማት ምግብ ያስፈልጋታል። ይህ ምግብ ምንድን ነው? ሚስጥረ ቁርባን ነው ማለት ነው። ስለዚህም ጌታችን በማቴዎስ 26 ከቁጥር 26 ላይ እንኩ ይህ ስጋዬ ነው ሁላችሁ ከእርሱ ብሉ፣ እንኩ ይህ ደሜ ነው ሁላችሁ ከእርሱ ጠጡ ብሎ አስተምሮናል ማለት ነው። በዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ላይ ደግሞ እንዲህ ብሏል፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት አለው። አያችሁ፣ ቅድም ያመነ የተጠመቀ ይድናል አለ። የዳነ ደግሞ ምንድን ነው? ህይወት ያለው ነገር ነው። ህይወት ደግሞ የሚያስፈልገው ምንድን ነው? ወይም የሚገኘው ምንድን ነው? በስጋውና በደሙ። ስጋዬን የበላ ደሜን የጠጣ ምን አለው? አለ ቦ ህይወት ዘላለም የዘላለም ህይወት አለው። ስለዚህ ሚስጥረ ቁርባን ይህንን ይመስላል ማለት ነው። ሌላው ከነዚህ ሚስጥራት በመቀጠል ደግሞ በተቀበሉ ጸጋ መጽናትና መንፈሳዊ ተጋድሎ ያስፈልጋል። መንፈሳዊ ተጋድሎ ከሁሉም በላይና ዋናው ነገር ነው። እንግዲህ እግዚአብሔር ወልዶናል። እናት አባት የሰው ልጅ አንዴ ነው የሚወልዱት። አንድ ሰው ክርስቲያን ከተባለ በኋላ ቢበድል ንስሐ ይገባል እንጂ ሁለት ሶስት ጊዜ ሚስጥረ ጥምቀት ፈጽም አይባልም። ቢበድል ንስሐ ቀኖና የሰጧል እንጂ ሁለት ሶስት ጊዜ ሜሮን አይቀባም።
አንድ ሰው በበደል ካላሳደፈው አንድ ጊዜ ቆርቦ እንኳን እስከ ዘላለም ድረስ ተበቃለች። የጌታችን ኢየሱስ ክርስቶስ ሥጋና ደም ፍጹም ነች። ግን እኛ ስለምንበድል ነፍስን ስለምናሳዝናት የሰው ልጅ ሲበድል ነፍሱን ያስራባት የሰው ልጅ ሲበድል ነፍሱን ያስጠማት ለዚህ ጥማቱና ራቡ ነው ድጋሚ ሥጋው ደሙን የሚቀበለው እንጂ ሥጋውና ደሙ እንኳን ኖሮበት ብዙ ጊዜ ካልተበላ የማያድን ሆኖ ግን አይደለም። ስለዚህ ሁላችንም ጥረት ያስፈልግናል እንዳንበድል እንዳናሳዝነው ስሙን እንዳናረክስ መቅደሱን እንዳናጎድፍ እኛ እግዚአብሔር የተመቅደስ ነን። ዝሙት፣ ስካር፣ መጥፎ ሱስ በውስጣችን ሊኖር አይገባም። የእግዚአብሔር መቅደስ እንግዲህ ቤተ መቅደሱ ጣን የሚታጠነው እኛ እንዴት አፋችንን በሱስና በሲጋራ መጥፎ ሽታ እናጥመዋለን? ቤተ መቅደስ ውስጥ የሚገባው ቅዱስ ነገር ነው። እንዴት እኛ ኃጢአትን የሚያመጡ የሰው ልጅ ለዝሙት የሚገፋፉ ነገሮችን እንቀባባለን? ይህ ኃጢአት ነው። ይህንን ማድረግ የለብንም። ይልቁንስ መትጋትና መጣር አለብን። በሮሜ ምዕራፍ 2 ከቁጥር 13 ላይ ደስ የምትል ኃይለ ቃል አለች። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ አለ። ምን የሚያደርጉ? ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይባሉም። እኔ አስተምራችሁ ባላደርገው ጻድቃን አልባል። ምክንያቱም እመጸድቀው ሕግን ሳደርግ ነው። እናንተም ብትሰሙ ባታደርጉት ጻድቃን አትባሉ። እምትጠርቁት ሕግን ስትፈጽሙ። ስለዚህ ቅዱሳን የምንባለው ጻድቃን የምንባለው ሕጉን ስንፈጽም ትእዛዙን ስናደርግ እንጂ ስንሰማ አይደለም። በዘመናችን ትልቁ ኃጢአት፣ ትልቁ ስንፍና ጥቅሱ ሁሉም ጠቃሽ ነው። አስተማሪ ሁሉም አስተማሪ ነው። ያማረ ሰናፊን ለብሶ ያማረ ድምፅ ይዞ ዘማሪ ነው፣ ግን አያደርጎ ይህ ደግሞ ፍሬ አያፈራ፣ ቅዱስ አያስብል፣ ቅድስና አያመጣም። አንድ አባት የተናገሩት ነገር አለ፣ በጣም እያዘኑ ማለት ነው። ቅዱስ ጴጥሮስ አለ በአንድ ጊዜ ስብከት 3000 ምእመን አሳመናል። ስንት ሺህ ምእመን? 3000 ምእመን። እኔ ግን ስለ ኃጢአቴ በ3000 ትምህርቴ አንድ ሰው አላመንም ብሎ አዘ። አያችሁ፣ የእኛ ማንነት እንዲህ ደካማ መሆን የለበትም። በተቻለ መጠን መጣር። ይህን ስላችሁ እንድትበረቱ ነው፣ እንድትተጉ ነው። እግዚአብሔር በቃ ይቅር አይለኝም ብለን ወደ ኋላ አይደለም ማለት ያለብን። አንተን በድያለሁ ይቅር በለኝ ግን እያለ ሁሌ መምጣት አለብን። እናት ልጇ ሁሌ ቢያጠፋ እኮ ቆንጥጣ ነገር ግን ጡቷን ታጠቧለች፣ ገርፋ ነገር ግን ያለቀሰበትን ፊቱን አጥባ ታበሏለች። ያቆሸሸው ልብስ ብትገርፈው ልብስ አይቆሸሸው? ከገረፈች በኋላ ያንን ልብስ አውልቃ ጥላ አዲስ ልብስ ከቁም ሳጥን ወይም ደግሞ ከሚያስቀመጠችበት አውጥታ ታለብሷለች። እግዚአብሔርም እንዲህ ነው። ለኝ ስንበድለው ቢቀጠን ስንበድለው ቢገርፈንም ግን ከነበረን እንዲሁም የበለጠ ነገር ለእኛ አዘጋጅቶ ነው። ስለዚህ ሁልጊዜ ወደ እግዚአብሔር ቤት መምጣትና መትጋት ከኛ ይጠበቃል። ክቡራን እግዚአብሔር ልጆች በሮሜ ምዕራፍ 6 ከቁጥር 22 እንዲህ ይላል፣ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው ይላል። መጨረሻው ምንድን ነው አለ? የዘላለም ሕይወት ነው። እኛም የዘላለም ሕይወት እንድናፈራ መጣር አለብን፣ መትጋት አለብን። አሁን የምነግራችሁን ኃይለ ቃላትን በደንብ አንብቧቸው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 12 ስለ መትጋታችን፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቃል። ምን እንዳይል? እንዳይወድቅ ይጠንቀቅ። መጠንቀቅ ከኛ ግድ ይለናል ማለት። ስለዚህ ይህንን ማድረግ አለብን። ሮሜ 11 ከቁጥር 22፣ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 27፣ ፊልጵስዩስ ምዕራፍ 2 ከቁጥር 12፣ ኤፌሶን ምዕራፍ 6 ከቁጥር 11 ላይ ያሉትን ኃይለ ቃላት በደንብ አንብቧቸው ክቡራን እግዚአብሔር ልጆች። ነገር ግን በዋናነት እነዚህ መትጋት የሚሉትን ስናይ ምን ምን ናቸው ስንል፣ አንደኛ ጾም። ከዚህ በፊትም እንዳስተማርኳችሁ ጾም በገነት እያለን የታዘዝነው ትልቁ ትእዛዝ ነው። አሁንም በምድር ስንኖር ትልቁ ነገር ጾም። ሉቃስ 6 ከቁጥር 21 የሉቃስ ወንጌል ላይ እንደዚህ የሚል ቃል አለ። በዚያን ጊዜ ከጦሙ ከጸለዩም በኋላ ይቅርታ፣ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁም ነው ይላል። አሁን የምትራቡ ምን ትላላችሁ? ብፁዓን ናችሁ። የምድር ምግብን መጾም
የሰማይ የመንግስተ ሰማያትን ምግብ ያበላል ይሄንን አንጻጽሮ ተቀሙን ማወቅ እንግዲህ ከኛ ይተበቃል ሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ ደግሞ አሁን ያልኳችሁ ከጾሙ ከጸልዩም በኋላ እጃቸውን ከጫኑ በኋላ አሰናበቷቸው ይላል አያችሁ ሐዋርያት እንኳን ይሄን ነበር የሚያስተምሩት ሌላ ጸሎት ነው ጸሎት ትልቁ ጣላትን ድል መንቻ አጋንንት ማባረሪያ ነገር ጸሎት ነው የማቴዎስ ወንጌል ምዕራፍ 26 ከቁጥር 41 ላይ ጌታችን ያስተማረው ነገር አለ ወደ ፈተና እንዳትገቡ ትጉና ጸልዩ አቡነ ዘበሰማያት ውዳሴ አባታችን ሆይ ለራስህ እኮ ጌታችን ሲያስተምር ምን ብሎ ነው ያስተማረ አቤቱ ወደ ፈተና አታግባን ብለን እንጸልይ አይደል ይታባን ነግዚው እስተመንዙት ይሄን ብላችሁ ጸልዩ ብሎ አስተምሯል ጸሎታችን እንኳን ወደ ፈተና እንዳታግባን ይላል ይሄንም ማውቃለብን ሌላው ምጽዋት ምጽዋት የሐዋርያ ሥራ ምዕራፍ 10 ከቁጥር 4 ላይ ጸሎትና ምጽዋት በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ይላል ቅዱስ ቆርኔሊዮስ ቆርኔሊዮስ እኮ አዛብ ነበር ግን እያዘነ እየራራ ብዙ ምጽዋት ይመጸውት ነበር አምላካችን ምጽዋቱም ከንቱ እንዳይሆንበት እንደሚወደው ስለሚያውቅ ጠራው ማለት ነው ሌላው ስግደት ነው ስግደት ከሁሉም በላይ ያስፈልጋል ማለት ነው ፊልጵስዩስ ምዕራፍ 2 ከቁጥር 10 ላይ ማለት ነው እንደዚሁ የመጽሐፍ ራእይ ዮሐንስ ላይ ኢየሱስ ክርስቶስ ሐዋርያ መልእክተኛውን እንዲህ ብሎት ነበር ወደ ሰባቱ ቤተክርስቲያን ሲልክ የምነቅፍብ ነገር አለኝ ብሎ አንዱ የነቀፈው ነገር ምንድነው የቤተክርስቲያኑ አስተዳዳሪ በፊት ከሚያደርገው ነገር ያቋርጠው አንዱ ጾምና ምጽዋት ነበር ምጽዋቱን በማቋረጡ እግዚአብሔር ምን ብሎታል የምነቅፍብ ነገር አለኝ ትጋትን ትግስትን አይቻለሁ አርምቅ ያለው ግን ምነቅፍብ ነገር አለኝ ምን ስላረገ ስላልመጸወተ ምጽዋቱን ስላቆመ እኛ ምጽዋትን ማድረግ አለብን ሌላው ትህትና ዝቅ ማለት በተለይ በእኛ በወጣቶች የሚነሳብን የወጣትነት ፈተና ድል ለመንሳት ትህትና ወሳኝነት አለ ዝቅ ብሎ ማገልገል ዝቅ ብሎ መስራት ቤተክርስቲያንን ማጸዳዳት ቤተክርስቲያን መጥቶ ማገልገል የቤተክርስቲያንን ቅጽር ንጽህና መጠበቅ ዋጋ ያስገኛል ማለት ነው ስለዚህ የተማርነውን ትምህርት ተግብረን ድህነትን አግኝተናል ድህነቱን ደግሞ እንደ መዳኒቱ ወስደን ደግሞ ፍጹም ድህነትን አግኝተን መንግስተ ሰማያት እንድንገባ የአምላካችን የሉል እግዚአብሔር መልካም ፈቃድ ይሁንልን ያስተማረን የመከረን የገሰጸን አባቶቻችን አምላክ ነው እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን ሳምንት በቀጣይ ክፍል እስከምንገናኝ እግዚአብሔር አምላካችን በሰላም ያገናኘን ዘንድ የእርሱ መልካም ፈቃድ ይሁንልን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን